Hello everyone, welcome back. Today you will see the 8th part of gram biology, which will focus on the general safety rules in laboratory and some safety principles that are used to perform some scientific principles or procedures. So the topic is known as handling and using a light microscope. This is the care that we are expected to give for the light microscope. ምንድነው ለማይክሮስኮፕ መደረግ ያለባቸው ጥንቃቄዎች? ደም ባለፈው ክፍል ላይ ክፍል 7 ላይ ስለ ማይክሮስኮፕ ክፍሎች ጥቅሞች አይተነበ ዛሬ ደግሞ እንዴት መያዝ አለበት የሚለው ነገር እና ያለ ማለት ነው። አክቹአሊ እነ 8 ፖይንቶች ሾርት ተመካያዛችሁ just ምርጫ ቢመጣ ማስተዋወስ ይችላልላችሁ ማለት ነው። ሽምድድ አድርጎ የሆነ ነገር ቀራስ ለማስተዋወስ ባትቸገሩ what are the principles ምንድናቸው የሚሉት ነገሮችን ካዛችሁ ምርጫ ቢመጣ you don't miss it miss አታደርጉትም ማለት ነው። ስለዚህ እስኪናችሁ ምንድነው ማይክሮስኮፕ እንዴት ነው ሃንድል የሚደረገው ወይም ቴክ ኬር እንዴት ይደረጋል የሚሉት ነገር ነው። እስኪ the first thing, be very careful when moving a microscope. ላብራቶሪ ውስጥ ማይክሮስኮፑን ከቦታ ቦታ ያለ መምህሩ አጋዥ ወይም ደግሞ ያለ ላብራቶሪ ቴክኒሻሉ አጋዥ ማንቀሳቀስ አይቻልም ነው። ስለዚህ we have to be careful ከቦታ ቦታ ማንቀሳቀስ አንችልም። ለምን አስተውስ እንኳን እዚህ ኤክስፔንሲቭ ናቸው ስላል አንድ ማይክሮስኮፕ ይሰበር ትምህርት ቤቱም ተማሪውም ይጎዳ ስለሚችል you have to ከዚ ሙቪንግ ማለት ቦታ ቦታ ማንቀሳቀስ አይቻልም ይሰበርባቸዋል ነው። and also always grip the microscope by arm and put your hand beneath its base. look ሁሉ ጊዜ ማይክሮስኮፕ ማንቀሳቀስ እንኳን ካለበት ይሄ ለእናንተ ብቻ አይደለም ለላብ ቴክኒሻው ጭምር ነው። ማይክሮስኮፑን ከቦታ ቦታ ማንቀሳቀስ ካለበት always መያዝ ያለበት ታስታውሱ ከሆነ ማይክሮስኮፕ እንደዚህ ያለ ቅርጽ ነው ያለው። ታስታውሱ ከሆነ እዚህ ጋር ቤዝ አለ እዚህ ጋር አርም አለ። ስለዚህ እዚህ ጋር አንዱ እጅ እዚህ ጋር መሆን አለበት አንድ እጅ እዚህ ጋር መሆን አለበት አንደኛው ደግሞ ከስር በኩል እዚህ ጋር ቤዙ ጋር መጥቶ መሸከም አለበት። ስለዚህ አንድ እጅ ከስር አንድ ደግሞ አርሙ ላይ ማንጠልጠል መዘግ መቻል አለብን ነው። hold the microscope upright all times ሁሉ ጊዜ ደግሞ ማይክሮስኮፕን ስንይዝ ፖዚሽኑ ለብሰ ማይክሮስኮፕ እንደዚህ ያለ ነገር አረ ስትራክቸሩ እንደዚህ ያለ ነገር ነው ስትራክቸሩ ብለን እናስብ ሁሉ ጊዜ መያዝ አለብን መዘቅዘቅ አይቻልም ማለት ማይክሮስኮፕ ሁሉ ጊዜ upright all times ሁሉ ጊዜ በትክክል መያዝ ራሱን በቅርጹ መያዝ ያለበት መዘቅዘቅ ወይም መዘንበል አይቻልም ማለት ነው። do not bump is against anything ከሌሎች ነገሮች ጋር ማጋጨትም እንደዚሁ መጠንቀቅ እንዳይጋጭበት ነው መጠንቀቅ አለበት። make up the slide is clean slide ታስታውስ ከሆነ ማይክሮስኮፕ ላይ የምናየው ነገር የምታስቀምጥበት ቦታ ነው ራስ ስሊፕ ማለት ነው ስላይድ ብለን ጠርተናት ነበረ። እነ ስላይድሽ ሁሉ ጊዜ መሆን አለባቸው ክሊን መሆን አለባቸው ኤንድ ኦፍ ድራይ ደረቅ መሆን አለባቸው። ለምን እርጥበት ነው ካለው የገቡ ሌንሶቹን የማይክሮስኮፕ ፓርት ሊጎዳው ስለሚችል ኦልዌይስ ዘይ ሹድ ቢ ክሊን ኤንድ ድራይ ቢፎር ፑቲንግ ኢት ኦን ዘ ስቴጅ ስቴጅ ላይ ከመቀመጣቸው በፊት ማይክሮስኮፕ ስላይዶቹ ንጹህና ደረቅ መሆን መቻል አለባቸው። ስላይድ ያላቸው ከዚህ ታስታውስ ከሆነ ሬክታንግል ቅርጽ ያላቸውና የምታየው ነገር የምናስቀምጥባት መስተዋት ነገር ነው። ከዚች መስተዋት ወጥቶ ስቴጅ ላይ የምናስቀምጠው ብለን ነበረ ንጹህ መሆን አለባቸው። ፑት ዘ ስላይድ ኦን ዘ ስቴጅ ስላይዶቹም ላይ መቀመጥ አለባቸው ስቴጅ ላይ መቀመጥ አለበት። ታስታውሱ እኮ ማይክሮስኮፕ ላይ ስቴጅ የሚባል ፓርት አለን ብለን ነበረ ስቴጅ ክሊፕ የሚባል ፓርቶች አንስተናል። ስለዚህ መቀመጥ ያለባቸው ስቴጅ ላይ ነው ማለት ነው ስላይዶቹ። with the most promising region exactly in the middle of the hole in the stage that the light comes up ስለዚህ ስቴጁ ላይ ቀዳዳለች ኦኬ ይሄ ስቴጁ ቢሆን መሃል ላይ ቀዳዳለች ቀዳዳ ብርሃን ከታች በኩመቱ የሚያልፍበት ስለሆነ ስለዚህ የሚታየው ነገር ሴንተር ጠብቆ መቀመጥ አለበት ሆል ላይ ማለት ነው። so always focus on lower power four times objective ስለዚህ ሁሉ ጊዜ በማይክሮስኮፕ ማየት ስንጀምር always መጀመር ያለብን ኦብጀክቲቭ ሌንሱ መሆን አለበት ሎ ፓወር መሆን አለበት which is four times ሎ ፓወር የሚባለው four times የማጉላት ኃይል ሁሉ ጊዜ መጀመር ያለብን በዚህ ነው። ስለዚህ ሚድል ፓወር የሚባል አስር ጊዜ የሚያጎላለ ከዛም ከፍ ያሉ ሌሎች አሉ ሃይ ፓወር የሚባሉ አሉ ወደ 40 ጊዜ አካባቢ የሚያጎሉ እኛ ሁሉ ጊዜ መጀመር ያለብን ሎ ፓወር ላይ ሎ ፓወር ኦብጀክት ላይ ማጉላት ያለብን ነው። the s point focus with a large coarse focusing knob ሳስታውሱ ከሆነ ፎከሲንግ ኖብስ ባለፈው ስንነጋገር ፎከሲንግ ኖብስ የሚባሉ አሉ ብለን ነበረ ሁለት አይነት ናቸው ታስታውሱ ከሆነ አንደኛው ኮርስ ኖብ ብለን እንጠራው ነው ሁለተኛው ደግሞ ፋይን ብለን እንጠራው ነው።
ስለዚህ የሚታየው ነገር ለማሳካት እንጀም we have to begin with the large coarse focusing knobs መጀመሪያ ያለብን በ large coarse focusing knobs ነው then the smaller fine focusing knobs ታስተውሱ ቆን መጀመሪያ እይታው እንዲገባልን መጠቀም ያለብን coarse knob ነው ብለን ነበር ከዛ ቀጥሎ ምስሉ እይታው እስከገባ በኋላ ማጥሪያችን ደግሞ fine knobs ብለን ጣጭ ማጥሪያው fine knobs ነው ይሄ these are the principles or how to use a light microscope እንዴት መጠቀም አለብን ለሚለው ስምንት ነጥቦችን አየን ቀጥሎ ደግሞ እስኪ ተጨማሪ ነገሮችን ለማየት እንሞክር so number 9 number 9 immersion oil only with 100 times objective in a press ስለዚህ oil immersion መጠቀም oil immersion የሚባል ደግሞ objective lens አለ oil immersion oil immersion ይሄ የobjective lens አይነት ነው immersion oil only with 100 times objective oil immersion lenses in a place ስለዚህ oil immersion lens የሚባላል ይሄ ከhigh power አሱ በላይ የሆነ ከፍተኛ ማጉራት ኃይል ያለው ነው በዚህ ጊዜ መጠቀም ያለበት ትክክለኛው ዘይት oil immersion የሚባል ለዚሁ purpose ጋር ዘይት አለ እሱ የሚጨመር ሌንሱ የሚጨመር እሱን ብቻ መጠቀም አለበት ተመሳሳይ የሆነ ቅባት መጠቀም የለብንም ማለት ነው use only one drop of oil ስለዚህ oil immersion ተጠቀም ደግሞ ሁልጊዜ መጠቀም ያለበት only one drop of oil ለመጠቀም አንድ drop ብቻ ጠብ ማድረግ ያለበት always focus by moving the lens and the specimen further apart never closer to each other always focus moving the lens and the specimen further apart lensochun and specimen mankak yalebbe betanatel no never close each other metagagat yellebachu lemisale lokim itayew neger ihe no object lens yallo izi no na selezi be course lo yemcherasha ihen yastegal yastegas metam linakabicha ihen linakabicha selezi metengekmocha yalle bemitayew object lens yallo izi ihe stage bihon ኦብጀክት ሌንሶች አሉ እዚህ ጋር ናቸው ስለዚህ ሞር ያስጠጋን ሲል መንገድ ለካካብን ይችላል ነው የማይክሮስኮፕ ኦብጀክት ሌንሶች ላይ የሚታየው ነገር ሊገጥምብን ለካካብን ይችላል ነው ኔቨር ተች ዘ ሰርፌስ ኦፍ ዘ ሌንስ ሌንሱ በፍጹም መንካት የለበትም የሚታየው ነገር እና ሌንሱ በአካላዊ ንክኪ ኖራቸው አይገባም ዊዝ ዩር ፊንገር ኦር ኤኒቲንግ ስለዚህ የሚታየው ነገር ኔቨር ተች ዘ ሰርፌስ ኦፍ ዘ ሌንስ ሌንሱን በእጃችሁም ዊዝ ኢን ፊንገርስ ኤንድ anything else በላም ነገር የobjective lenssዎቹ መነካት የለባቸውም lower the stage and then remove the slide when you are done ከጨረሳችሁ በኋላ ደግሞ stage ምን አገለባችሁ ወርታች መውረድ አለበት እከለ ምሳሌ እንበልና የሚታየው ነገር ይሄ ነው እንበል stage ይሄ ነው እዚህ ጋር objective lenssዎቹ መሃል ላይ አይተን ስንጨርስ ይሄ stageን በወርታች በcoarse ነው እናወርደዋለን ከዛ በኋላ slideአችን እናወጣለን ማለት ነው እንደተጠጋጋልን እናጠወለን ሊፈቀፈቅ ይችላል ስለዚህ lenssው ሊጎዳ ይችላል ነው always clean the microscope when you are done ከጨረስን በኋላ ሁሉ ግዜ መሆን አለበት clean the microscope መጽዳት አለበት microscope መጽዳት አለበት use lens paper and alcohol ለማጽዳት ደግሞ alcohol እና lens paper መጠቀም አለበት ሌላ ልብስ soft ወረቀት መፈክፈክ አይፈቀድም ማለት ነው always place the forex objective over the stage and be sure the stage is at its lowest position ሁሉ ግዜ ሰርተን ጨርስ አንደኛ object lens ተሳውስ ኮን ረጅም አጭር እና ረጅም አለው ሚድል ፓወር ሃይ ፓወር እና ማን ነው ሎ ፓወር ሚድል ፓወር እና ሃይ ፓወር የሚባል ሶስቱ ቁመታቸው ይለያየ በቁመት ይለያያሉ ስለዚህ ሁሉ ግዜ ስንጨርስ ስቴጆች መቀመጥ ያለባቸው በመንድነው ፎር ኦብጀክት ፎር ታይምስ ኦብጀክት ሌንስ ነው ዳት ሚንስ ሎ ፓወሩ ሁሉ ግዜ ሳስንጨርስ በሱ መቀመጥ ያለበት በሱ ሴት መደረግ ያለበት ኤንድ ኦልሶ ሎስት ፖዚሽን ኦፍ ዘ ስቴጅ ደግሞ ሁሉ ግዜ ምን አለ የመጨረሻው ዝቅተኛ ፖዚሽን ላይ መቀመጥ መቻል ስቴጁ ምንድነው ሎ ፓወር ምንድነው ዊ ሃቭ ሲን ቼክ ኢን ዘ ፓርት 7 ኤንድ ሶ እነዚህ የ precautions ናቸው ለማይክሮስኮፕ መደረግ ያለባቸው ጥንቃቄዎች ናቸው 15 ፖይንት አይን ማለት ነው እነዚህ ዋና ዋና ተርሞች ካስተዋወሳችሁ 16ኛ ፖይንት always turn off the light before putting the microscope away ቀደም ከዚህ ብያቸዋል አንዳንድ ማይክሮስኮፖች ላብራቶሪ ውስጥ ተፈቻላቸው አምፖል ያላቸዋል ስለዚህ በሶኬት የሚሰሩ አሉ የሚገጠምላቸው አምፖል ያላቸው ስላሉ ጨርሰን ስንጨርስ ሁሌ turn off the light ላይት መሆን አለበት turn off the light መጥፋት አለበት ነው always return the microscope to the correct cabinet ሁሉ ግዜ ተሰርቶ ሲያልቅ እናንተው ተማርስሉናችሁ ያስነኳችሁ ይችላሉ ላብ ቴክኒሻኑ ግን ያረጋል ልክ ሲጨርሱ ልብሳቸውን አልብሶ ማይክሮስኮፖቹን በመደርደሪያቸው በካቢኔታቸው ያስገባቸዋል ማለት ነው and always place the oculars toward the back of the cabinet ሁሉ ግዜ መቀመጥ አለባቸው ግዜ the oculars or ደግሞ the eyepieces toward the back of the cabinet መቀመጥ አለባቸው የታሳውሱ ከሆነ ማይክሮስኮፕ እንደዚህ ያለ ቅርጽ አለው እዚህ ጋር ኦኪላር አፒስ ምንም ተባለ
ይሄ ወደ ልክ ዘወደ ማለት ወደ መደርደሪያ ሳይድ ማሳየት አለበት። ስለዚህ ወደ ውጭ መሆን የለበትም ማለት ከካቢኔ ወደ ውጭ መሆን የለበትም። ቦራ አጋጣሚው ካቢኔ ወደዛ ቢገለበጥ ደስ አይወድቅም። ወደ ውጭ መሆን ግን ልክ በሩ ሲከፈት ለምሳሌ ቦራ አጋጣሚው አዝሞ ከሆነ መደርደሪያው በር ሲከፈት ሊወድቅ ስለሚችል ኦልዌይስ ፕሬዚዮኪያስ ቱዋርድ ዘ ባክ ኦፍ ዘ ካቢኔት ወደ መሳቢያው ውስጥ ማዘን ብላለባቸው ወደዛ መቀመጥ አለባቸው ራቅ ብለው። Always wrap the cord correctly before putting the microscope away. Always wrap the cord correctly. በትክክል መሸፈን አራፍ መደረግ አለባችሁ። መሸፈን በመሸፈኛ መጠቅለል መቻላችሁ check መደረግ አለባችሁ። This are the points that are used to handle a microscope. Now the other point, let's talk about general laboratory safety rules. አሁን ቀደም ማይክሮስኮፕ እንዴት መያዝ እንዳለባችሁ አረቀጥቶ ደግሞ በላብራቶሪ ስንገባ መደረግ ያለባችሁ የጥንቃቄ ህጎችን ለማየት ሞክራለን ማለት ነው። What is safety? Safety ምንድነው መጀመሪያ ስን? Safety is a condition of being what? Protected from harm or other danger. Safety ማለት ደህንነት ማለት ነው። Being protected ከአደጋ from harm ከጎጂ ነገር ወይ ነው ከአደጋ ራሳችንን ከተጠበቅ ስለሆነ ሴፍቲ ነው ብለን እንጠራለን። ሴፍ ነው ይባላል ብዙ ጊዜ ሴፍ ነው ይላል። that means it's free from what? harm and danger ከአደጋና ከharm ከጉዳትና ከአደጋ protected ከሆን ራሳችንን ከተጠበቅ ስለሆነ ሴፍቲ እንላለን። so also refer to the control safety also what? refer to the control of recognize hazards in order to achieve an acceptable development risk. ይሄን ማለት ነው ሌላ ሴፍቲ ስንል ደግሞ control of recognized hazards ይመጡ ከሚችሉ አደጋዎች hazard ማለት አደጋዎች ማለት ነው ራስን control አርገና ተቋጥረን ማለት ነው እናስብ ኮንስ ነው as safety ማለት in order to what achieve an acceptable development risk ተወሰነ ሪስክን በተወሰነ መልኩ መቆጣጠር መቻል ነው ሴፍቲ ሌላው። so laboratory safety look what comes then laboratory safety is important before we do any activities in the laboratory. ስለዚህ ላብራቶሪ ሴፍቲ ላብራቶሪ ስከመጋታችን በፊት እንደዚህ በጣም አስፈላጊ ነገሮች ናቸው። ስለዚህ እንዴት ይከናወናሉ ስንል ያው the other thing laboratory safety includes working carefully in the laboratory. ላብራቶሪ ውስጥ በጥንቃቄ መስራት መቻል አለብን። ለምን? የሚፈነዱ ኬሚካሎች ሊኖሩ ይችላሉ። ላብራቶሪውንም እናንተን ሊጎዱ የሚችሉ ነገሮች ሊኖሩ ስለሚችሉ working carefully in the laboratory the other dealing with a minor problems and and the laboratory still yalle tinish problems happen liyaregu ichilalu selezi nessun handle marek deal marek ichilalle. so dealing with minor problems before they become major problems tilik tinish amelis yem chigrochin bekallalu manage marek tilik chig kafetrachu bet manage medderek mechal enlemamedalle laboratory safety sinel lelaw keeping safety constantly in mind are some of the safety rules. keeping what safety constantly in mind biology must ሁሉ ጊዜ safe መሆናችን that means ከ harm እና ከ danger ነፃ መሆናችን ሁሉ ጊዜ አይምሮአችን ማስተዋል መቻል አለበት። ለምሳሌ የሆነ ላብራቶሪ ስንሰራ ተንደደ ወደ ስፋል ሜዳለብ before doing such activities we have to be conscious about our safety በsafe መሆናችን ለምሳሌ ስራ ካደጋ ነፃ መሆኑን ማረጋገጥ መቻል አለብን ማለት ነው። so these are some of the laboratory safety rules. the other point that will deal is what that will deal so general laboratory safety let's see one by one እስኪ እንደቀደመኛችሁ general safety ናቸው አሁን ደግሞ እያንዳንዳቸው እስኪ እናያቸው ምንድናቸው የሚለውን ነገር the first laboratory safety rules include following the instructions ሁሉ ጊዜ ላብራቶሪ ውስጥ አድርጉ የምትባሉት ነገር ብቻ ማድረግ አለባችሁ። always following the instructions ለምሳሌ add water ከተባላችሁ have to add what water መጀመሪያ ውሃ ጨምሩ መጀመሪያ ደግሞ ወይም ደግሞ አሲድ እንበልና hydrochloric acid H2Cl hydrochloric acid ጨምሩ ከተባላችሁ ይሄን ጨምራላችሁ ቀጥሎ ውሃ አድርጉ ከተባላችሁ H2O ትጨምራላችሁ ማለት ነው። ይሄ this is the instruction look assume that ነገር ግልብጣችሁ ይሄን ብታደርጉ ግን ምን ዘር ማይዋት ሪስክ ይኖራል ማለት ስለዚህ አደጋ ሊፈጠቻ ስለዚህ always you have to rule stick yourself to the instructions. so how following the instructions means read the and listen the laboratory procedure ላብራቶሪ ተቀምጦ ትክክለኛ ፕሮሲጀር
read marak mamba lebach or else limadam chalabat. How to use all of the lab equipment and this metacon dalabach laboratory equipment and this metacon lebach milon, you have to follow maragalabach. In the constable, I'm sorry, PhD tatacamo to tabalachu nanta, crucible tatacamo, it's wrong. You have to always the first thing, the first laboratory safety rules includes following the instructions. Knowing the location of the safety equipment. Knowing the location of the safety equipment. Have a fire extinguisher. Extinguisher means yes, ataraga matfia by your laboratory to Berlay, making our slay and that's like a social come at all here. Fire extinguisher, Berlay, Sataraga, Macalaya, Matfanach. And first aid kit, Yamajamara, Commander Tamacha, Saturn. Laboratus, yes, can tell you, Mastos, which I love, but lemon. In Anderson Caragachu, look, you had a gas filter, a comma telegraph, Lila, Hassan Liach, you get much faster, Lazi. You have to understand where. The safety equipments are found. This is what I'm telling you. Must always make sure. Let me say, fire extinguisher. Yes, can decide. Is that the gas for you? Must it can tell the color work? When I got in the laboratory, it has been necessary. Just the alarm management. No. Here, by my fellow, give me a vacuum. So let's see. I take a huge amber. Look, yes, come and tell the bed. Kaya shoot. Kaya has happened. Bearak just the answer. That's not food, but I'll let you know. የሆነ ረጅም ጁም ቢሆን አጋጣሚ በቢቆረጥ ላብራቶሪ ውስጥ ይያለ ፈርስት ኤድ ኪት የት ጋር እንዳለ ቀድማችሁ ካወቃችሁ ዊዝን ሾርት ፔሪድ ኦፍ ታይም ሃንድል ይደረጋ ችግሩ ሜጀር ፕሮብለም ሳይሆን ሃንድል ይደረጋል ማለት ነው and also you have to know location of the safety equipment and how to use location ብቻ አይደለም how to use ማወቅ አለባችሁ እንዴት መጠቀም እንዳለባችሁ ለምሳሌ የሳተ ላብራቶሪ ውስጥ ቢነሳ ፋየር ኤክስቲንግዊሸር የት ጋር እንዳለ ያያያችሁት እንዴት አድርጎ መጠቀም እንደምቻ ካወቃችሁ nonsense ነው የሚሆነው ምንም ትርጉም አይኖረውም ነው and also periodically check equipment ሌላ በየጊዜው ያሉት equipmentዎች ይሰራሉ ወይ safety equipment ለምሳሌ fire extinguisher expired ያደረገ ከሆነ ለምሳሌ እሳት አደጋ ቢነሳ እንዴት መጠቀም እንደምትችሉ ብታውቁ የት ጋር እንዳለ ብታውቁም expired ያደረገ ከሆነ እሳት ለብታረጉ እሳት ያጠፋላችሁ ስለዚህ ትክክል first aid kit ላይ ውስጡ የተሟላ ነው ወይ ያለው ነገር አልኮል ወይ መስፈ መሳሪያዎች ተካሉ ወይ የሚለው ነገር ጓንት ግላቭስ እንደዚህ አሉ የሚለው ነገር check መደረግ አለበት አለስ በየጊዜው check ካልተደረጉት አደጋ ቢፈጠርበት ጊዜ ለአደጋ ሊያጋልጡ ይችላሉ ማለት ለምን ካልተጠቀሙ አደጋው መቀነስ ስለማይችል ስለዚህ በየጊዜው periodically check the equipment check መደረግ አለባቸው and also review lab safety signs and look for them before starting an experiment experiment ከመጀመራችን በፊት review lab safety signs safety signs ለምሳሌ ካርቶን ላይ ሊሆን ይችላል ኬሚካል ላይ ተቀመጡ ምልክቶች safety signs ምልክቶች ካሉ ለምሳሌ የአጽም ምልክት ካለ የአጽም ምልክት ካለ dangerous ነው ማለት ነው የእሳት ምልክት ካለ ደግሞ ለምሳሌ ካርቶን ላይ ተቀጣጣይ ነው ማለት ስለዚህ signs ምንድን ነው ተቀመጡት ኬሚካሉ ላይ ወይ አፓራቱ ላይ ተቀመጡት ምልክቶች ምንድናቸው የሚለውን you have to check that also safety signs check ማድረግ ያስፈልጋል ማለት ነው the third safety rules የሰርች ሴፍቲ ሩልስ ድሬሲንግ ፎር ዋት ላብራቶሪ በላብራቶሪ ስንገባ የላብራቶሪ አለባበስ ህግን መከተል መቻል አለብን ለምሳሌ ዊ ፕሮቴክቲቭ ክሎዝስ ኢንክሉዲንግ ፕሮቴክቲቭ መከላከያ ልብሶችን መልበስ እነዚህ ምን ይችላል ላብራቶሪ ኮት ልክ እንደ ጋውን የሚመስል የላብራቶሪ ኮቶች አሉ እነሱን መልበስ ሴፍቲ ጎግልስ የአይን መነጽር የሚመስሉ ግላቭስ መነጽር የሚመስሉ ሄሪንግ ፕሮቴክሽን ጆሮ ላይ የሚደረጉ መከላከያዎች ሎንግ ፓንትስ መረጃጅም ቁንጣዎች ሎንግ ስሊቭ ሸርትስ በጣም አቆለት ያላቸው ቲሸርቶች ሌዘር ሹዝ ቆዳ ጫማ ኦር ቡትስ ቦት ጫማ ኖ ሳንድልስ ሳንድል ማለት ነጠላ ጫማዎች ናቸው ነጠላ ጫማ ይወግራችሁ ክፍት ጫማዎች ላብራቶሪ ማድረግ አይፈቀድም ዲስፖዚብል ሪስፓራቶሪ ማስክ ዌን ዩ ሃንድል ኬሚካልስ ዛት አር ቶክሲክ የነሞ ዲስፖዚብል ሪስፓራቶሪ ማስክ ማለት አፋች ላይ ልክ እንደ ኮሮና ጊዜ የሚደረጉ የነበሩ ማስኮች አሉ። የሚጣው ከተቀመባቸው የሚጣው እነሱን ማረክ ይኖርባቸዋል ማለት ነው። ዚስ አር ዘ ድሬሲንግ ፎር ዘ ላብራቶሪ እንዴት መልበስ እንዳለብን በዚህ መልኩ ማየት እንችላለን ማለት ነው። ሌላው ኔቨር ኢት ኦር ድሪንክ ኢን ዘ ላብራቶሪ ውስጥ ምንም ማለት ምግብ መመገብ
መጠጣት አይቻልም ማለት ነው። Don't eat or drink in the science laboratory. መመገብ አይቻልም። ሳይንስ ላብራቶሪ ውስጥ ብዙ አይነት ኬሚካሎች እና ባዮንስ ለማይታያችሁ ሳይንስ አጣቃችሁ ትችላላችሁ እንጂ ብዙ አይነት ኬሚካሎች የሚከናወኑበት እዛው ውስጥ መመገብ አብሮ ቶክሲክ የሆኑ ሰብስታንሶች እየገቡ ሊጎዱ ስለሚችሉ ላብራቶሪ ውስጥ መመገብ መጠጣት አይቻልም ነው። It is forbidden to store food or beverages in the same refrigerator that contains experiments, chemicals or cultures. ደግሞ ነው forbidden አይተከለከምን ስቶር ማድረግ ምግብና መጠጦችን ኬሚካል እና የተለያዩ ካቸዎች ተቀምጠውበት ፍሪጅ አብሮ በጋራ መጠቀም ሮንግ ነው ማለት ነው። ስለዚህ መጠቀም አይቻልም። ለላብራቶሪ ስራ መጠቀምበት ፍሪጅ ውስጥ ኬሚካሎችን የተለያዩ ነገሮችን አስቀምጠውበት መልሰን ላይ ደግሞ ምግብ እናስቀምጥ ከሆነ ምግቡ ምን ሆነ ኮንታሚኔት ስለሆነ ኢትስ ፎርቢድን የተከለከለ ነው። The fifth safety rules, never test or sniff chemicals. Look. ስለዚህ ሶሽ የሚያደርገው ሆነ ግን ሲገጥማችሁ በኖራታችሁ ወይ አሽቱታ ወይ ደግሞ ስለዚህ በላብራቶሪ ህግ ምንም አይነት ነገር ኬሚካሎችን ቴስት መቅመስ ወይ ስኒፍ ማሽተት አይቻልም ማለት ነው። አቦርድ ቴስቲንግ ኦር ስሜሊንግ ኬሚካልስ ኦር ባዮሎጂካል ካልቸርስ። ላብራቶሪ ውስጥ ነገሮች ማንኛውም ባዮሎጂካል ካልቸርስ ሊሆኑ ይችላሉ፣ ስነህይወታዊ የባይተራ ባክቴሪያዎች ተፈጥሮ ነገሮች ሊሆኑ ይችላሉ። ኦር ኤልስ የትኛውን ኬሚካል ቴስት ማድረግ ስሜል ማድረግ አይቻልም። ቢኮዝ ዋት ሳም ኦፍ ዜም ካን ኪላስ ሊገሉን ስለሚችሉ ስለዚህ ወይ ደግሞ የማተንፈሻ ሲስተማችን ሊጎዱ ስለሚችሉ ኔቨር እንደዚህ ማቃንችል ማለት ነው። ኔቨር ቴስት ኦር ስሜል። ዘ ቤስት ዌይ ቱ ኖ ዋት ኢዝ ኤ ኮንቴነር ኢዝ ቱ ሌብል ኢት ኤንድ ሪድ ቢፎር ኢት። ስለዚህ አንድ ነገር ምን እንደሆነ ቤስት ዌይ ቱ ኖ ዋት ኢዝ ኢን ኮንቴነር ኢን ኮንቴነር ባንድ በማስቀመጫ ቃ ውስጥ ምን እንደተቀመጠበት ለማወቅ ከፈለግ ማሽተት ወይ መቅመሳል። ዘ ቤስት ዌይ ኢዝ ዋት ቱ ሌብል ኢት። ሌብል ማለት ካርቶን ላይ የተጻፈው ነገር ማንበብ ሌብል ማድረግ እና read before use ከመጠቀማችን በፊት ማንበብ መቻል አለብን። these are the fifth safety rule. the fifth safety rule. the sixth act responsibly in laboratory. ላብራቶሪ ውስጥ በኃላፊነት መስራት responsibly never randomly mixing chemicals. ኃላፊነት ነው ላብራቶሪ ውስጥ መግባት ኃላፊነት ሊሰማችሁ ይገባል። ያገኛችሁ ነገር የምትቀላቅሉ ከሆነ even ላብራቶሪ ሊፈነዳ ሁሉ ይችላል። ላብራቶሪ ውስጥ ያለው ኬሚካል ይሄ ህግ ለባዮሎጂ ብቻ አይደለም አክቹዋሊ ለኬሚስትሪ ይሰራል ለፊዚክስ ይሰራል። ስለዚህ አንድ ኬሚካል ከሌላ ኬሚካል ጋር ለሃይድሮክሎሪክ አሲድ ሆነ ሌላ ኬሚካል ጋር ድንገት ቀላቅሉት ሜቢ ዋት ኤክስፖርት ሊያደርግ ይችላል ይፈነዳ ይችላል። ስለዚህ እዚህ ያለው ህይወት ሁሉ ያልቃል ማለት ነው። ተማሪውም ሁሉም ያልቃል። ይሄ ህግ ለኬሚስትሪ ይሰራ ኢንተርናሽናል ላብራቶሪዎች ይሰራ። ስለዚህ ኔቨር ራንደም ሚክሲንግ አፕ ኬሚካል ከተቀመጠው ፕሮሲጀር ውጭ ምንም ነገር መቀላቀል አይቻልም። ኢት ሜ ሪዛልት አን ኤክስፕሎዥን ሉክ ፈንዳት ያለ ፋየር ሳት release of toxic gas ኬሚካል ሲቀላቀሉ መርዛማ የሆነ ጋዝ ሁሉ ይፈጥራል። ስለዚህ መርዛማ ጋዝ ከተፈጠረ እዚህ ያለው ሰው ሁሉ ፌንት ሊያቀር ይችላል ማለት ነው። so carrying the experiment area in the laboratory and storing the waste properly ከኤክስፐሪመንቶቹ ሩሞች ሁሉ ምን ወደ ክሊንድ መደረግ አለባቸው and storing the waste properly ከላብራቶሪው የሚወጡ ዝቃጮቹ ወይም ቆሻሻዎችን properly store መደረግ አለበት አግባቡ መከማቸት መቻል አለባቸው። every laboratory session should begin and end clean and stored properly. look every laboratory session እያንዳንዱ laboratory session should begin with what should begin and end በምን መጀመር አለበት should begin and end clean and stored ሲጀምር clean አድርጎ መጀመር አለበት and then end ሲያልቅ stored properly እያንዳንዱ ነገር በቦታው መቀመጥ አለበት አዘክርኩ መሄድ የለም ማለት ነው። the is handling chemicals properly ኬሚካሎችን በትክክል መያዝ ለምሳሌ with disposable respiratory mask when handling chemicals that are toxic. disposable respiratory mask ማለት ላብራቶሪ ውስጥ disposable አንድ ከተጠቀመው ደግሞ አንተቀመው ማስክ አሉ እነሱን መልበስ መቻል አለብን። ለምሳሌ toxic ነገሮችን ስንጠቀም እሱ መጠቀም አለብን። ይሄንን handling chemicals properly ሌላው never allow laboratory chemicals to contact your bare skin ማለት ነው። ኬሚካሎች ቆዳችን ላይ እንዲያርፉ በፍጹም መፍቀድ የለብንም። ቆዳችን ላይ ምንም እጃችን ላይ ሊሆን ቆዳችን እጃችን የትኛውም ቦታ ከልብሳችን ውጭ ባለ ቦታ ላይ ኔቨር አለው ኬሚካሎች እንዲያርፉብን መፍቀድ የለብንም። ስለዚህ you have to wear it carefully. so the other point there is safety rule knowing what to do with a laboratory accident. ላብራቶሪ አክሲደንት ይሰራን አክሲደንት ቢፈጠር ምንድን ማድረግ ያለብን ማድረግ ነው ማድረግ ማወቅ አለብን። ለምን ዝም ብለን ገብተን ላብራቶሪ አትራምንታ አደጋ ቢፈጠር
እንዴት አደጋውን ሃንድል ማድረግ ካልቻል ይፈጠሩ ነገር ከባድ ሊሆን ስለሚችል ሁሉ ጊዜ ማወቅ አለው ላብ ስንጋ ምን ሊፈጠር እንደሚችል ምን ማድረግ እንደፋትዱ ምን ማድረግ እንዳለብን አደጋ ቢፈጠር አክሲደንት ቢፈጠር ምን ማድረግ እንዳለብን ማወቅ አለብን ነው if someone burn or if he exposed to chemical immediately fluid the burned area was called tap water for several minutes to minimize the damage በሆነ አጋጣሚ if someone burn or if ይሆነ ሰው ቢቃጠል ይሆነ ነገር ቢያቃጥል or ደግሞ ይሆነ chemical immediately እጁ ላይ ቢፈስበት ማለት fluid the burned area የተቃጠለውን ተጎዳውን area ለረጅም ጊዜ ውሃ እንዲፈስበት ማለት fluid ማለት ያስፈልጋሉ fluid the burned area was what cold tap water በቀዘቀዘ የቧንቧ ውሃ ለረጅም ጊዜ ሰውነት ላይ ማፍሰስ ማለት ሪስኩን ይቀንሰዋል ነው ስለዚህ ማወቅ ምን ማለት እንደለበት ሆነ አጋጣሚ ኬሚካል ቢያልፈባችሁ ሆነ አጋጣሚ ሆነ ሰዓት ነገር ቢያቃጥላችሁ ቧንቧ ከፍታችሁ ውሃ እንዲፈስበት ማድረግ ያስፈልጋል ማለት ነው all laboratory personnel should place emphasis on safety and chemical hygiene at all times laboratory personnel laboratory ላይ laboratory ውስጥ የሆኑ ሰዎች ሁሉ ጊዜ ምን ማድረግ አለባቸው should place emphasis ትኩረት ማድረግ አለባቸው on what safety and chemical hygiene ደህንነት መጠበቅና chemical hygiene የchemical IAS ጤንነት አጠባበቅ ላይ ትኩረት አድርገው መስራት አለባቸው ለምሳሌ never leave containers of chemicals open ምን ማለት ነው ስንል ለምሳሌ chemical hygiene መጠበቅ አለበት ስንል never leave containers of chemicals open chemical ያዙ ጃሮችን ክፍት ጥሎ መሄድ አይቻልም ማለት ወዲያውኑ ከተጠቀም ወዲያውኑ ዘር መዘጋት አለባቸው allow containers must have appropriate labels or i mean all containers must have appropriate labels containers ለምሳሌ ብዙ አይነት chemicals ነው ይችላል እያንዳንዱ chemical ይሄ hydrochloric acid አስከሆነ ተጽፎ label ተደርጎ መቀመጥ አለበት ወራ አሞኒየም ስኮነ ይሄ አሞኒየም ተብሎ ይጻፋልበት ይሄኛ ግሉኮስ ኦክታ ግሉኮስ ነው ያንደንደ ሌብል መደረግ መቻለበት አን ሌብል ኬሚካል ሹድ ኔቨር ቢ ዩዝድ ሉክ ሌብልድ ያልሆኑ በምንነታቸው ያልታወቀ ያልተጻፈባቸው ኬሚካሎች ኔቨር ቢ ዩዝድ መጠቀም ጭራሽ የለብንም ማለት ለምን ምን ሊያስከትል እንደሚችል መገመት ስለማይቻል ማለት ነው so the last portion these are science for general laboratory safety rules እነዚህ ደግሞ ምልክቶች ናቸው figure science for general laboratory safety rules እነዚህ ደግሞ ምልክቶች ናቸው ይሁን አሁን ያወራነው ነገር ነው ተከለል ባሉ በስ ለማስቀመጥ ብንሞክር የሚከተለው መልክ ይኖራቸው እነዚህ ሰዎች ካያችሁ ምን እንደሆኑ ማስተዋስ አለባችሁ ልክ እዚህ ጋር የማግኔት ቅርጽ አለ ስታያችኋል እዚህ ጋር ይሄ ምን ማለት ነው እዚህ አካባቢ ይሄ አሁን ለበየነ እንበልና ያላችሁበት ላብራቶሪ አካባቢ ላይ የዚህ አይነት ሲምቦል ተጥፋ ካገኛችሁ said what strong magnetic field አለ እዚህ አካባቢ ላይ strong የሆነ magnetic field አለ ጥንቃቄ አድርጉ ይተባላችሁ ማለት ነው ልክ እንደዚህ ያለ ምልክት ደግሞ ከተቀመጠላችሁ ዘክሹል ነገር እጅ ከተቀመጠ sharp object አለ ማለት ነው so the other point if you just look such thing like this a hand with a drop of water it's known as coarse substance ይሄ ነገር ዝገትን የሚያባብ substance ነው ማለት ነው እዚህ ተቀመጠው ካርቶን ላይ እንዲያል ነገር ካገኛችሁ ሌላው የሆነ ክፍል ላይ የሆነ ቦታ ስትሄዱ ደግሞ ልክ እንደዚህ ያለ ሾክ የሚመስል ዚግዛግ ቅርጽ ተጥፎበት ትራያንግል ካያችሁ ኤሌክትሪክ ሃዘርድ እዚህ አካባቢ የኤሌክትሪክ ፓወር አለ ጥንቃቄ አድርጉ ማለት ነው እዚህ አካባቢ ደግሞ ልክ እዚህ እንደምታዩት ሶስት ሰርክል ሆኖ ደግሞ በማስተንቀቂያ ቦክሶች በሙሉ ትራያንግሎች ማስተንቀቂያዎች ናቸው ባዮሃዛርድ ናቸው ህይወት ያላቸው ነገር ግን አደጋ ሊፈጥሩ የሚችሉ ነገሮች አሉ እዚህ አካባቢ ማለት ነው ሌዛው እዚህ እንደምታዩት ደግሞ ጨረር የሚመስል አለች ሌዘር ሃዛርድ ማለት እዚህ አካባቢ አደገኛ ጨረር ተመሳሳይ ላብራት አሚን ራሽ ክፍሎች አካባቢ ምናምን ላይ ሊሆን ይችላል የተለያዩ ሬዎች ካሉ ሌዘር ሃዛርድ እዚህ አካባቢ ላይ የሰዎች ላይ ተቆም የሚችሉ የጨረር አይነቶች ስላሉ you have to be careful ማለት ነው እዚህ ለስተው ደግሞ ይልቁ እዚህ ይሄ እንፋልት ምስል ነገር ካያችሁ ስዋት ሆስት ሰርፌስ እዚህ አካባቢ ላይ ይሄ ሆስት ሰርፌስ ነው ስለዚህ ያቃጣችሁ ይችላል ተነቃቂ አርጉ የሞቀ ነው ያቃጣማል ነው እዚህ ጋር ደግሞ ኮልድ ሃዛርድ ይላል ያው ፈርዚም ቦን እንደምታዩት ወደ ውጭ ያሉ እነዚህ ካሉ እዚህ አድማስ ኮልድ ሃዛርድ እዚህ አካባቢ ቅዝቃዜ ከፍተኛ ቅዝቃዜ ስላለ ሊጎዳችሁ ስለሚችል ተነቃቂ አርጉ ማለት ነው እዚህ ጋር ደግሞ የሰው ጭንቅላትና አጽም የምታዩ ከሆነ ቶክሲክ ማቴሪያል ይሄ ማቴሪያል ይሄ ከተጠበቀ ካርቶኑ በውስጡ የያዘው ቶክሲክ ማቴሪያል ነው መርዛማ ነገር ይዟል ማለት ነው እዚህ እንደምታዩት ደግሞ የእሳት ነበልባል ካለ ስዋት ይሄን ካርቶን ተጠፈበት ከሆነ ወይም ክፍለ እንደ ነገር ካላችሁ ፕሪሚየር ማቴሪያል ነው ዛት ሚንስ ተቃጣይ ነገር ውስጥዋል ትንሽ አስካገኝ ነው አቃጣገኝ ልቃጥ ስም ተነቃቂ አርጉ ማለት ነው እኛው እዚህ እንደምታዩት ደግሞ ሶስት የፍራፍሮት ምስ ነገር ካያችሁ ራዲየሽን ሃዛርድ ነው እዚህም ጨረሮች ላይ
የጨረር የፀሐይ ብርሃን አይነት ጀስት የተለያዩ ጨረሮች አሉ። እነሱ ያለት አደጋ ላይ እስከተምች ነገር አለ ነው። ሌላው እዚህ እንደምታዩት የሚፈነዳ ነገር ታያላችሁ። እንደዚህ ካያችሁ ደግሞ ኤክስፕሎሲቭ የሆነ ማቴሪያል ውስጥ ያለው ነገር በቀላሉ ሊፈነዳና አደጋ ሊፈጠር ስለሚችል you have to be careful and save yourself ማለት ነው። ስለዚህ ከሞላ ጎደል ይሄን ይመስላል ማለት ነው። So what's next? End of unit 1. Thanks for watching. Please share to your friends. Subscribe to the channel and put your comment in the comment side. Have a nice time until we meet in unit 2.